በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ የሰራዊት ጌታ ቸሩ አምላክ ስምህ ይክበር ይመስገን ከዘላለም እስከ ዘላለም ክብር ምስጋና ውዳሴ ላንተ ይሁን። ቸሩ መድኃኔዓለም መድኃኒታችን ኢየሱስ ክርስቶስ ስምህ ይክበር ይመስገን ከዘላለም እስከ ዘላለም ክብር ምስጋና ውዳሴ ላንተ ይሁን። እናታችን ቅድስተ ቅዱሳን ድንግል እናቴ ስምሽ ይክበር ይመስገን ከዘላለም እስከ ዘላለም ውዳሴም ክብርም ላንቺ ይሁን። ቅዱሳን ሊቃነ መላእክት የከበራችሁ የተወደዳችሁ የሥላሴ የክብሩም የፈቃዱም የትእዛዙም አገልጋዮች ስማችሁ ይክበር ይመስገን። አባቶቻችን እናቶቻችን ነቢያት ሐዋርያት ሰማዕታት ቅዱሳን ሁሉ ስማችሁ ይክበር ይመስገን አሜን። እንደምን ሰነበታችሁ የኢትዮጵያ የዓለም ብርሃን ቤተሰቦች? ቅን የዋህ ትሁት የእግዚአብሔርም የድንግልም ቤተሰቦች እግዚአብሔር ይመስገን እንደ ቸርነቱ እንደ ምሕረቱ ጠብቆን እስከዚህ ሰዓትና ጊዜ አድርሶናል። ወገኖቼ ዛሬ እንግዲህ ትምህርታችን ከሉቃስ ወንጌል ካቆምንበት የምንቀጥል ሲሆን በቅድሚያ ግን አነስተኛ ማሳሰቢያና ምክር ብናነሳ መልካም ነው። እንግዲህ ሰሞኑን እንደተመለከታችሁት እንደሰማችሁት በአገራችን ብዙ ነገሮች እየተከናወኑ ነው። የሲኖዶስ ጉባኤ ተናል የመንግስትንም ተግባር በቤተክርስቲያን ውስጥ የሚፈጽመው በከተሞችም ባገሪቱ ላይም በተለይም በሰሜኑ ክፍል በተለያዩ ስፍራዎች እያየን ያለነው ክፉ ምግባርና ተግባር እንዲሁም በዋናው ከተማ የሚካሄደው የቤት ፈረሳ በእውነቱ እጅግ የሚያሳፍርና አስከፊ የሆነ ጭካኔ የተሞላበት ድርጊት እንግዲህ ወገኖቼ በመጀመሪያ ቤተክርስቲያናችን ያለውን ክንዋኔ ብናይ በግንቦት ወር የምታካሂደው የሲኖዶስ ጉባኤዋ ላይ በታሪኳ ያልታየ ክፉ አሰራርን አይተናል ይሆናል ተብሎም የማይታሰብ ግልጽ መሰረታዊ ጥፋትን ፈጽማለች አባቶቻችን ሲባሉ የነበሩት ዛሬ በግልጽ ማን እንደሆኑ ምን እንደሆኑ ወዴት እንደቆሙ ምን እየሰሩ እንዳሉ ራሳቸውን ለአደባባይ አውጥተውታል የአባቶቻችንን ድንበር ያለ ሀፍረት አፈራርሰውታል ያላዊ ተግባርን እንደ ስራቸው አድርገው ተቀብለውታል ዘረኝነትን አጽንተዋል ቀድሞ በስውር የሚሰራውን ዛሬ በጉባኤ በይፋ እንደ ፖለቲካ ድርጅት ከከሌዘር ይሹም ከከሌዘር አይሹም የሚል ውሳኔ አሳልፈዋል ቤተክርስቲያናችን ለአገልግሎት የምትመርጠው ሰው ዘሩን አይታ አይደለም ቤተክርስቲያናችን ሰውን ሁሉ እምታየው በአዳም ዘርና በእግዚአብሔር ልጅነቱ እንጂ በዘሩ ለከታ መታይበት ምንም አይነት መስፈርት የላትም ለአገልግሎት ሲሾም የቤተክርስቲያኗን ህግ የሚያቅ የተዋህዶ ኦርቶዶክስ እምነትን ዶግማዋን ቀኖናዋን ሥርዓቷን በአግባቡ የሚረዳ በአገልግሎቱ ተፈትኖ የወጣ በእግዚአብሔር መንፈስ ቅዱስ የተመረጠ በመመኑም የተመሰከረለት በአገልጋዮችም የታወቀ የተገለጸ እንዲህ አይነት ሰውን ከእግዚአብሔር ፍቃድ ጠይቃ ከእግዚአብሔር መንፈስ ቅዱስ ማረጋገጫን አግኝታ ትሾማለች እንጂ እንደ አህዛብ እንደ ፖለቲካ ድርጅት የዚህ ፓርቲ ሰው ይመረጥ የዚህ ግንባር ይመረጥ የዚህ ዘር ይመረጥ የዚህ ክልል ሰው እዚህ ጋር ኮታ ይግባ የዚህ እንደዚህ ይግባ ያለ እንደሚሸነሽነው እንደ ፖለቲካ ስራው ዛሬ እንደምታዩት ማለት ነው ቤተክርስቲያናችን በዚህ በሽታ ውስጥ ገብታ ሰውን በዘሩ እዚህ ዘርጋ ይጎላል ይሄን ቋንቋ የሚናገር የዚህ ዘር ተወላጅ ሆነ ደሙ እንዲሆነ ብላ መስፈርት አውጥታም በታሪኳም ማርጋም አጣቀም ዛሬ ግን ይሄንን የሚፈጽሙ ጳጳሳትን እያየን ነው የሚፈጽሙ አገልጋዮችን እያየን ነው የሚፈጽሙ ሲኖዶስን እያየን ነው ነገር ግን ህዝቡ አልሰማንም እንጂ በኢትዮጵያ የዓለም ብርሃን መልእክት በተለይም ለነሱ በተጻፈው ደብዳቤ የዛሬ 2 አመት የተጠቀሰው ውሳኔ ማስተዋል በተገባ ነበር ዛሬ ይሄን ስለፈጸሙ የሚያስደንቅ ነገር አይደለም ወገኖች ቀድሞም በልባቸው በስራቸው ምን እንደሆኑ ተገልጾ በግልጽ ህዝቡ እንዲያውቀው ተደርጓል ምእመኑም ይሄንን ሰምቷል በኢትዮጵያ የዓለም ብርሃን መልእክት ያልተገለጸ ነገር የለም ከ1988 ጀምሮ በአባ ጳውሎስ አማካኝነት የቤተክርስቲያን ህግና ስርዓት ተጥሶ የሲኖዶሱ ደንብ ወዲያ ተገፍጥሮ የካቶሊክን ህግ አምጥተው ከተከሉና በአባ ጳውሎስ አመራር ጳጳሳት በፊርማ አጽንተው በእግዚአብሔር ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በህጓ በሥርዓቷ ላይ አምፀው ህግ ለውጠው ሽረው ራሳቸውን የጣዖት ቦታ ሰጥተው በስፍራው የሚመራቸውን እግዚአብሔር መንፈስ ቅዱስን አንስተው ሰውን በቦታው ይተኩ በጳውሎስም በቦታው ይተኩ ጣዖትን የተከሉ በመሆናቸው ያሰራር ደግሞ በካቶሊኮች የሚካሄድ ለሺ ዘመን ያካሄዱት ስራቸው ስለሆነ መልሰው አባቶቻችን የለዩትን የክህደትን መንገድ ያስወገዱትን መልሰው አምጥተው በቤተክርስቲያን ተከለው ያንኑ ህግ ዛሬ መታየቱ ሲኖዶስ ደግሞ ያንኑ አባ ጳውሎስ የተከለለትን ህግ ተከትሎ በካድሬ ምርጫ በኢህአዴግ ምርጫ በወያኔ ምርጫ ታቁታላችሁ ያሁኑም ጳጳስ ተክሎ ዛሬ አባቴ አባቴ ያለ ህዝቡ የሚጮህላቸው ሰው የዚህ ቤተክርስቲያኗ መሪው ማናቸው ቢባል ኢህአዴግ ያስመረጣቸው በድርጅት አሰራር ያስመረጣቸው የተከላቸው በአባ ጳውሎስ እግር ያስቀመጣቸው የአባ ጳውሎስን ተግባር አላማ እቅድ ዛሬም የሚያስፈጽሙ የዚሁ ደሞ ተግባር አዳዲስ ፈጻሚ ሆኑ በሳቸው በአቡነ ጳውሎስ የተሾሙ ጳጳሳት ዛሬ ልክ እንደውነተኛ ጳጳሳት ተሰልፈው ይሄን ጥፋት የሚያራምዱ በፖለቲካ ድርጅት ውስጥ በስውር ተመድበው በቤተክርስቲያን አናት ላይ ተቀምጠው የሚያገለግሉ የደህንነት ተቀጣሪ ዘረኝነትን ምግባራቸውና ሐሳባቸው አላማቸው ያደረጉ በአደባባይ በግልጽ ጣዖት አምልኮን ለሬቻ ምናም የመሳሰሉትን ሄደው የሚባርኩ እንዲህ የሚያርጉትንም የሚሾሙና የሚያቅፉ እነዚህ ሰዎች ይሄንን እየሰሩ ዛሬ ይሄንን ስለወሰኑ የሚያስደንቅ ነገር አይደለም ወገኖች ያው በስውር ብዙውን በስውር አልሰሩትም በግልጽም ሰርተውታል ዛሬ ደግሞ በዘር መስፈርት አውጥተው ሾመዋል ይህ የሚያሳየን የፖለቲካው ተጠሪ እንጂ የእምነቱ የቤተክርስቲያኒቷ አገልጋዮች እንዳልሆኑ ብቻ ነው በፖለቲካው አካል ባገዛዙ ቀጥተኛ ትዛዝ እየተገፉ የገዢዎችን ፍላጎት በውሳኔ ተቀብለው አጽንተው የቤተክርስቲያን ህግ እንዲሻር አድርገውታል ቀረ የሚባለውን ህግ ሁሉ ያፈረሱ ጨርሰዋል አሁንኛ ቤተክርስቲያን ወይም ሲኖዶስ አለ ብንልም እኛ እንላለን እንጂ ወይም መመኑ ይላል እንጂ በርግጠኛ የኢትዮጵያ የዓለም ብርሃን ይሄንን አለ አንልም ይሄን ስል መመኑ ማለቴ ነው በተግባር ግን ሲኖዶስ የለም ያለው ሲኖዶስ በካቶሊኮች በመናፍቆች በተሐድሶች በቅባቶች እንዲሁም በዘረኝነት በተለከፉ በደህንነት ተቀጥረው ይታቀፉ የሞሉበት ምንም አይነት የተዋህዶ ኦርቶዶክስ እምነት ምልክት የሌለበት ልብስ ከመልበሳቸው ውጪ የሌለበት አገልጋይ ነው ሞላው ውይይቱም ንግግሩም ክርክሩም ሰምታችሁታል እንደ ፖለቲካ ፓርቲዎች ጉባኤ የፖለቲካ ተውኔት የተተወነበት ቅንጣት መንፈሳዊ ሽታ የሌለው ሆኖ የመንግስትን ፍላጎት አስፈጽሞ ያለፈ ጉባኤ ሆኗል እንግዲህ ዛሬም ምእመኑ በመከርነው ምክር ለመሄድ ፈጽሞ የማይሰማ በመሆኑ እግዚአብሔርም የጀመረውን የቁጣ ፍሰት የፍርድ ክንዋኔ عند ملكتاتو بإثيوبيا የዓለም ብርሃን ملكتات عند التجلسو تفسامي يهونا نو يهونا اللم ميقومو هايليلا ممنون بيتا كريستيان ينادو كالو باباسات عندهم بيدبرو قداماتو بقبو التمدبو كانات يدبرالكوش بديهاقونات أقلقوش بلو تشكمو الناسونو يادامت أي قطة لسلهونا ممنون ከጳጳሳቱ ከካህናቱ አገልጋይነን ከሚሉ ከደብራለቆቹም ከዲያቆኑም እኩል ለቤተ ክርስቲያናችን መፍረስ ተጠያቂ ሆኗል። ምንም ጥርጥር አይግባችሁ በፍርዱም ይካተታል። ማንም ምእመን አያመልጥም። የእግዚአብሔርን ቤት አፍርሷል። ከሚያፈርሱም ጋር ተባብሯል። ከሚያጠፏትም ጋር አብሮ አጥፍቷል። እኛ ኢትዮጵያ የዓለም ብርሃን ቤተሰቦች የእግዚአብሔር መልእክት አንተን ብናደርስ እንደ ወንጀለኛ እንደ ባዕድ እምነት እንደ አዲስ እምነት ተቆጥረን እስከዚህ ደቂቃ ድረስ ሁሉ እየተሳደድን እንገኛለን። እየተተቸን እየተነቀፍን እንገኛለን። እግዚአብሔር ይመስገንኛ በአባቶቻችን የደረሰ ግፍና በደል ደረሰብን እንጂ እንደኛ የተለየ አይደለም። بنسدب بنتج بننقف بنساددم يهولو باباتوچاچن لا يتفصموال يهونوم سله امنتاچو طبقا سله نبرو سله توحد اورتودوكس امنتاچو صنات ብዙ መከራን ተቀብለዋል። እኛም ይሄንን አነስተኛ መከራ بنቀበልም እግዚአብሔር ይመስገን ብለን በጸጋ ምንቀበልነን። መንግስት በቤተ ክርስቲያን ጣልቃ ገብቶ በራሱ ፍላጎት የሚንቀሳቀስ የፖለቲካ ፍላጎቱ ማስፈጸሚያ እንድትሆን ስላደረገ በመልክታቱ ቀድሞም እንደተገለጸው ፍርዱን በሚገባ ይቀበላል። ይሄም ይቀር አይደለም። ይሄ ሁሉ ተገልጿል። በእግዚአብሔርም በድንግልም ተስፋችሁ ለጸና የኢትዮጵያ የዓለም ብርሃን ቤተሰቦች እንዲሁም ቀን የዋቱት ለሆናችሁ ሁሉ ምክራችን ጸንታችሁ ቁሙ። በእግዚአብሔር ብቻ ታመኑ። በኢትዮጵያ የዓለም ብርሃን መልክታት በየጊዜው የተሰጠውን ትምህርት ምክር መግለጫ በማስተዋል ተረርታችሁ ተጠቀሙበት። ሊደረግ የሚገባውን ማናቸውንም ዝግጅት ቀድመን እንደመከርናችሁ እንዳቅማችሁ ተዘጋጁበት። ለመላ ኢትዮጵያ ሕዝብ ምክራችንን ለናቃችሁ ላፌዛችሁ ላላገጣችሁ ባለው መንግስት የታመናችሁ በዘረኝነት በሽታ የተለከፋችሁ ከውነተኛ የተዋሕዶ ኦርቶዶክስ እምነት ውጪ ያላችሁ ካቶሊኮችም መናፍቆችም ዘረኞችም ዋጋ የፈታዎችም እንደ ፍርዱ የምትካተቱበት ጊዜ የመጣ ስለሆነ በጣ ክፍላችሁ ቆማችሁ የምትከፍሉትን እንደምትከፍሉ እንዳትጠራጠሩ ዛሬም ደግሜ አረጋግጥላችኋለሁ። ከዚህ ውጪ እውነትን በርግጥ ለምትወዱ ለምትፈልጉ ከመጣው ጥፋት ከጠረጋው ለማምለጥ የምትሹ አደጋው መምጣቱ እየታያችሁ ያላችሁ በኢትዮጵያ የዓለም ብርሃን የተሰጠው ምክር ስሙ፣ አድምጡ። ቶሎም ፈጥናችሁ ዛሬውኑ ንስሐ ግቡ። ፈጣሪያችሁን ጠይቁ። እኛ እንደሚተቹን አዲስ እምነት ይያሉ እንደሚያብጠለጥሉን አይደለንም። ሳታረጋግጡ ወሬ ባሉባልታ ከምትፈርዱ በፍርዱም ከምትጎዱ በሐሰት እየፈረዳችሁ በራሳችሁ ሞትን እየጠራችሁ አትጥፉ። እኛ ለኡነተኛይቱ ተዋሕዶ ኦርቶዶክስ ቤተክርስቲያናችን ለአባቶቻችን እምነት ለሞቱባት ለተጋደሉላት ስንት ሺህ ዘመን ጸንታ ለቆመችው እምነታችን የቆምን እግዚአብሔር መልእክት አድርሱ ያለን ወገኖቻችሁ ነን እንጂ ሌላ ባዕድ አይደለንም። እኛም ከተዋሕዶ ኦርቶዶክስ ቤተክርስቲያን ውጪ ሌላ ቤተክርስቲያን የሌለን ምስኪን ልጆቿ ነን። እናንተ ግን የካድሬ ቄሶችን የካድሬ ጳጳሳትን የደህንነቶችን የመንግስት ተጠዋሪዎችን በስውር ለመንግስት የሚያገለግሉ ካህናትን ዲያቆናትን መምህራንን የደብር አለቆችን እነዚህን ሁሉ ካባ ስለለበሱ መስቀል በእጃቸው ስለጨበጡ ብቻ አባትነን ይያሉ የነፍስ አባትነን ይያሉ በየመንደሩ አሉባልታ የዞሩ የሚያናፍሱ የኛን ስም በከንቱ የሚያጠፉ መልእክቱን እንኳን እንዳታነቡ የሚከለክሉ ለምን እውነትን ተረርታችሁ የነሱንም ሐሰተኝነት የሐሰት ልብሳቸውን አውልቃችሁ እውነቱን እንዳትረዱ አትስሙ መልእክቱንም አትስሙ አታንብቡ አትረዱ እያሉ በእኛ ላይ ዘመቻ እንድትከናውኑ ያደርጓቸዋል እኛ ግን ማንንም የበደልነው ነገር የለም ይሄንን ያሰት ምክር ግን እናንተ ተቀብላችሁ አብራችሁ ኩል ተባብራችሁ በእኛ ላይ ተዘምታላችሁ ዛሬ ምን መከራችኋለን ከድርጊታችሁ ተቆጠቡ ታረሙ ንሳግቡ እንደ ፈሪሳውያን ጌታችንን እንዳሳደዱት እንደቀጠቀጡት እንደሰቀሉት ተመሳሳይ ዘማች አትሁኑ ፍርዱ ሩቅ አይደለም ከነዘራችሁ ከመጠረጋችሁ በፊት ከቤተ ክርስቲያን አፍራሽ ሴረኛ አገልጋዮች ራሳችሁን አርቁ ምክራችን ይሄ ነው ጥፋቱ ቆጣው ደጃችሁ ላይ ቆሟል እጅግ የበረታው ጥፋት ገና ይመጣል የምታዩት ጅምር ነው ስለዚህ ማንም ወደኛ ቤተሰብ ሁን አላልንም አንልም ያ ሰዓት አልፏል የታደሉት እግዚአብሔር የፈቀደላቸው በእምነት ሰምተው የኛው ቤተሰብና አካል ሆነዋል ብዙ ዋጋ ከፍለው ጸንተው ቆመዋል እግዚአብሔር ይመስገን አጽንቷቸዋል በየጊዜውም በየሰዓቱም ከእግዚአብሔር ጋር የሰመረ ግንኙነት ስላላቸው እየተጽናኑ በማዕበሉም በወጀቡም ሁሉ በጽናት ያልፋሉ እኛ ምንመኘው እንደኛው እውነትን ተረርታችሁ ማንኛውም ህዝብ ማንኛውም ምዕመን በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝም ብሎ በልማድ ከሚነዳው ህዝብ ተለይታችሁ እውነትን አውቃችሁ ተረርታችሁ ንስሐ ገብታችሁ የኢትዮጵያን ታላቅነት የኢትዮጵያን ትንሣኤ ተረርታችሁ የእግዚአብሔርን ቃል ኪዳን አውቃችሁ ትንሣኤዋንም ተረርታችሁ ንስሐ በመግባት የተላለፉትን መልእክታት መግለጫዎች ምክሮች በመስማት ተረርታችሁ ያንን ከሰማችሁ በኋላ ካዳመጣችሁ በኋላ ደግሞ ፈጣሪን ጠይቃችሁ በማረጋጋት ደግሜ ነው ምላችሁ መልእክታቱን መጀመሪያ መስማት መግለጫውን ምክሩንም ትምርቱንም ስሙት ባይጥማችሁ ቢጥማችሁ መጀመሪያ ከመፍረዳችሁ በፊት መስማት ነው ፍርድ ከመፈጸሙ በፊት አንደበታችሁ ፍርድ ከማውጣቱ በፊት ከመኮነኑ በፊት ከማውገዙ በፊት ምን ይላሉ የኢትዮጵያ የዓለም ብርሃን መልእክታቶች ትምርቶች መግለጫዎች እስከዛሬ የሚተላለፉት ምን ይላሉ ለምን ሰምተን ከዚህ ከሚነግሩን ከሚያወግዟቸው አዲስ እምነት ነው ስተት ነው መናፍቅ ናቸው ከሚሉን እስቲ ምን እንደሚል እንስማውና ፍርድ ለህሊናችን እንስጥ የሚያጠራጥረን እንኳን ነገር ቢከሰት በአይምሮአችን የሚጠራጠረው ነገር ካለ ወደ ፈጣሪ በጾም በጸሎት አቅርበ ምንድናቸው እነዚህ ብለን እንጠይቅ ብላችሁ አቋም ይዛችሁ በታደርጉት ብዙ እውነትን በተረዳችሁ ነበር ወገኖቼ ለዚህኛ ወደኛ ቋላል ወይም ቤተክርስቲያን ትፍረስ ትጎዳላልም የሚያፈርሱት ይወገዱ ቤተክርስቲያናችን ትጽና የፈረሰው ይገንባ እውነቱ ይገለጽ ስተቱ ይታረም አጥፊው ይነቀል ቀበሮ ከቤተክርስቲያን ይውጣና ያለው ታኩላ ቀበሮ መመኑን ይያጠፋ ያለ ይወገርና ያለው ሌላ ምንም ያለው የለም ነገር ግን ማንኛውም ምዕመን ባለበት አጥቢያ ንስሐ በመግባት የተላለፉትን መልእክት መግለጫዎች ምክሮች በመስማት ፈጥኖ ንስሐ ገብቶ አደጋው ሳይመጣበት ራሱን ከፈጣሪው ያስታርቅ ባደጋው ጊዜው እንደመከርነው ምልክቶቹን የቃል ኪዳን ቃሎቹን ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ የዓለም ብርሃን ኢትዮጵያ የዓለም ገዢ መሆኗን አምኖ ተቀብሎ በልቡም አምኖ ተቀብሎ ጽፎ አዘጋጅቶ በንጹህ ደሞ የቃል ኪዳናችን ሰንደቅ አረንጓዴ ቢጫ ቀዩ በቤቱ በደጁ ይስቀል በኪሱም ያዘው ንስሐ ሳትገባ ስለተጸጸትክበት ስለሳትክበት ስላጠፋው ሁሉ በመናዘዝ ንስሐ ሳትገባ መዳን እኮ የለም ወገኖቼ እምንመክርህ እንድትድን ነው ኢትዮጵያነትን መነበት ተዋህዶ ኦርቶዶክስ እምነትን ጨብጥ ሰንጉን ደቋን አረንጓዴ ቢጫ ቀዩን ባንዲራ ውደድ እሳረው በልብህም በክንድህም ባንገትም አርገው ከዚህ ውጪ ወደኛና አላለም ባለህበት ግን የእግዚአብሔር ወገን ሁን ለውነተኛ ኢትዮጵያ ቤተክርስቲያን ኡነተኛ ልጅ ሁናት ከሚመስሉ ጋር የጽዋ ማህበር አቋቁም እጣውጥ ተዘክር ፈጣሪን እናትህን ድንግልን አመስግን ይበልጥም ለቤተክርስቲያን በጸሎት በጾምም ዘብሁን ለቤተክርስቲያን ዘብሁን በኢትዮጵያ ተንሳይ የጸና ተስፋ ይኑር በቃ የምንመክር ይሄንን ነው እኛ ያለው ይሄንን ነው ሌላ እምንለው ነገር የለንም በሆኑ እኛ መልክታቱ የተናገሩትን የሰማችሁት ሰምታችኋል ያልሰማችሁት ባሰሙትም ይሄው እንደ ቃሉ የተፈጸመ የመጣ አይደለም ወይ ብዙ አባቶች ተናግረዋል እሚሰማ ግን የለም ሌላው ደሞ ለሀገራችሁ በመቅናት ለእውነት የቆማችሁ ለህይወታችሁ ሳትሳሱ ለኢትዮጵያዊነት ለተዋህዶ ኦርቶዶክስ እምነት ለሰንደቋ አረንጓዴ ቢጫ ቀዩ ምልክት በልባችሁ በሐሳባችሁ በነፍሳችሁ ያጻናችሁ እንቢላ ሀገሬ ለእምነቴ ለባንዲሬ ያላችሁ የነጻነት ታጋዮች ተጋዳዮች ቤትም ቤት እግዚአብሔር ይጠብቃችሁ ያምንለው እውነተኛ የኢትዮጵያ ኦርቶዶክስ ተዋህዶ እምነትን በልቡ የተከለ ኢትዮጵያዊነትን በልቡ የተከለ በሰንደቋ የሚታመን እግዚአብሔር ይጠብቀው ነው ምንለው እምነቱን የሚለካ እግዚአብሔር ነው የሚያጸናው እግዚአብሔር ነው ባለድል የሚያደርገው እግዚአብሔር ነው ይሄ ነው እውነቱ በርግጥም እግዚአብሔር ከእውነት ጋር የሚቆም አምላክ ስለሆነ እውነተኛ የሆነውን ሁሉ ማንም ሆነ ማንም አሸናፊው እምነት ተዋህዶ ኦርቶዶክስን ኢትዮጵያዊነት ሰንደቋን የወደደ ሁሉ ያሸንፋል ይሄንን አትጠራጠሩ እግዚአብሔር የወደደውን ወዷል እግዚአብሔር ያከበረውን አክብሯል እግዚአብሔር ያጸናትን ባሸናፊነት ያስቀመጣትን ተቀብሏል ተዋህዶ እምነትን በልቡ ተክሏል ኢትዮጵያዊነትን ለብሷታል ምልክቱንም ባንዲራዋን ሰንደቋን አድርጓል የቃል ኪዳን ምልክቴ ነው ይላል ይሄንን ይቀበላል ይሄ ሰው ታዲያ ያላሸነፈ ማን ያሸንፋል ከእግዚአብሔር ጋር እኮ ነው ይሄማ ያጠራጠረው እውነት ነው ጀግና ይወስናል ወገኖች ጀግና ይወስናል ይዘጋጃል ለምን ላሰበው ዓላማ ዋጋ ከፍሎ ውጤት ላይ ያመጣ ይሄን ደሞ ለፈጣሪው ነግሮ ፍቃድ ጠይቆ ይሰማራል ድል ሰጪ ግን እግዚአብሔር ብቻ ነው ልብ በሉ ድል ሰጪ እግዚአብሔር ብቻ ነው እግዚአብሔር ካልፈቀደ ሁሉ ነገር ቀሪ ነው እግዚአብሔርን ታምኖ ፍቃድ ጠይቆ ከሱ ፈቃድም አግኝቶ የራሱ ዝግጅት አድርጎ የወጣ ሰው ግን በፈጣሪው ታምኖበታልና ድልን ይሰጣዋል ይሄ ግልጽ ነው ዓለም በሙሉ የኢትዮጵያ የዓለም ብርሃን መልእክታትን መግለጫዎችን ትምህርቶችን በግልጽ እንደግልም እንዳገርም አምኖ ተቀብሎ ተንበርክኮ ለምኑ የኢትዮጵያ የዓለም ብርሃናይ መንግስትን በልቡም በሐሳቡም ተከክል ነው ብሎ አምኖበት ለምኑ ካልተቀበለ በመድር ሰላም የሚባል ይመጣል ብላችሁ እንዳታስቡ በፍጹም አይመጣም እንዲያውም ሰው በትዕቢቱ የትኛውም ማገርም ሰውም ማንኛውም በትዕቢቱ ይሄንን ምክር ንቆ በገፋ ልክ በእያንዳንዱ ያዳም ዘር ደጅ ቤት ሞት ይነክስበታል ያጣፈዋል ከነዘር ማንዘሩ ነው የሚያጣፈው ምክንያቱም የታመነው በእግዚአብሔር ሳይሆን በዲያብሎስ ነው በውቀቱ ነው በአብቱ ነው በጉልበቱ ነው በሐሰት በተሞሉ እምነቶች ነው በእነዚህ ሁሉ ተተበተበ ስለሆነ ይጣፋል በቃ እንግዲህ ወገኖቼ ለምታምኑ ሆነተን ለምትፈልጉ መንገዱን ነግራናችኋል ማሳሰቢያም ምክርም ነግራናል ተክሳጽም ተሰንዝሯል ሁሉ ነገር ተደርጓል በእኛ በኩል ወደውነት ለመመለስ ያላደረግነው ጥረት የለም የሚሰማን አጣን እንጂ ዛሬም እዚህ ባበቃችሁ በመሸችበት ሰዓትም ቢሆን እንኳን ይህን ምክር ስሙና ራሳችሁን ከፈጣሪ አስታርቁ ሰው አይኑ ይያየ ከፊቱ ገደሉን ይያየ ማምለጫ መንገድ እንደሌለ ይያየ ጨለማው ከቦት ይያለ ሞት በደጁ ቆሞ ይያየ ጥፋት እየመጣ ሁሉ ነገር ይያያችሁ ዓለም ሁሉ ወደ ጥፋቱ እየተንደረደረ ይያያችሁ ህሊና አለ አይምሮ አለ ልብ አለ ሐሳብ አለ ኛንሶች አይደለንም አይምሮ አለን ክፉና በጎን መዝነን እንድንኖር እግዚአብሔር ፈቃዱን ገልጿል ወደውነት ወደ ብርሃን ብንሄድ ወደሱ ተሰበሰበን ነው እንቢ ብንል ያው ሰዓት ነው የሚበላን ጥፋት ነው የሚመጣው የምክር ሰምተን ማትጠቀምበት ወገን ምን እናርግ እግዚአብሔር ልቡና ይስጥ ነው ምንለው እስቲ ከትንቢተ ዕንባቆም ስለ ኢትዮጵያም ስለዚህ ሰዓት ክፉ ሁኔታም የተነገረ የነበረውን ዕንባቆም በጸሎቱ የተናገረውን ቃል ነው ምዕራፍ 3 ላይ የነብዩ ዕንባቆም ጸሎት በመዝሙር ይላል አቤቱ ዝናህን ሰምቼ ፈራሁ አቤቱ በአመታት መካከል ሥራህን ፈጽም በአመታት መካከል ተታወቅ በመዓት ጊዜ ምህረትን አስብ እግዚአብሔር ከቴማን ቅዱሱንም ከፋራን ተራራ ይመጣል ክብሩ ሰማያትን ከድኗል ምስጋናው ምድርን ሞልቷል ጸዳሉም እንደ ብርሃን ነው ጨረር ከጁ ወጥቷል ልብ በሉ እንግዲህ ልብ ይያላችሁ እግዚአብሔርን በጸሎቱ ያመሰገነ ነብዩ ዕንባቆም ወደ እውነቱ እንዴት ቃሉን እንደሚያዘልቀው ልብ ብላችሁት ኃይሉን በዚያ ተሰውሯል ቸነፈር በፊቱ ይሄዳል የሳት ነበልባል ከግሩ ይወጣል ቆመ ምድርንም አወካት ተመለከተ አሕዛብንም አናወጠ ዛሬ እንደምታዩ የዘላለም ተራሮች ተቀጠቀጡ ተራሮች ሲባል በመሳሌ ወሰዱ መንግስታትም ማለት ነው የዘላለም ኮረብቶች ቀለጡ መንገዱ ከዘላለም ነው የኢትዮጵያ ድንኳኖች ሲጨነቁ አየሁ የምድያም ሀገር መጋረጃዎች ተንቀጠቀጡ በእውኑ እግዚአብሔር በወንዞች ላይ ተቆጥቷልን እንግዲህ ወገኖቼ ኢትዮጵያ ድንኳኖች ሲጨነቁ አየሁ ይለናል ዕንባቆም በጸሎቱ እንግዲህ የትንቢት ከስንት ሺህ ዓመት በፊት የተነገረ እንደሆነ ልብ ብላችሁ አስተውሉ ዛሬ በኢትዮጵያ በመድራችን እያንዳንዱ ኢትዮጵያ ግዛት ውስጥ ጭንቀት ሰፍኖ የእያንዳንዱ ቤት እየታወከ ቀየው እየታወከ የሥራ ቦታው የመንቀሳቀሻው መላወሻው ሁሉ በጭንቀት ተይዟል ሚዲያምም የሚለው መልሶ ኢትዮጵያን መጋረጃዎች ተንቀጠቀጡ የክብር ስፍራዎች ሁሉ መልካም ስፍራዎች ሁሉ ነዛ ሁሉ ዛሬ እየተጎዱ አይደለም አው እየተጎዱ ነው በእውኑ እግዚአብሔር በወንዞች ላይ ተቆጥቷልን አውነ ቁጣ በወንዞች ላይ ነው ማአትም በባህር ላይ ነው በፈረሶችና በማዳህን ሰረገሎች ላይ ተቀምጣልና በቃልህ እንደማልህ ልብ በሉ በቃልህ እንደማልህ መቅሰፍትህን አወጣህ ቀስትህንም ገተርህ ምድርን ሰነጠቀ ፈሳሾችን አወጣ ተራሮች አንተን አይተው ተጨነቁ የውሃ ሞገድ አልፏል ቀላዩም ድምጹን ሰጥቷል እጅን ወደ ላይ አንስቷል። ፍላጾቹ ከወጡበት ብርሃን የተነሳ ከሚም በጎበጎም ከጦር ጸዳል የተነሳ ፀሐይና ጨረቃ በመኖራቸው ቆሙ። በምድር ላይ በመዓት ተራመድህ አህዛብን በቁጣ አሄድሃቸው። አዎ ወገኖች አሄድሃቸው ሲባል ብዙ ጊዜ እህል ለመውቃት ከብቶች በእህሉ ላይ በታጨደው ላይ ውቂያ ነው። ከብቶቹ በላው ላይ በግር ሲያደቁት ማሄድ ቢባለው እሱ ነው። እንግዲህ እግዚአብሔር በቁጣ በዚች ምድር ላይ ሲሄድባት ማለት ነው ሕዝብን ለመታደግ የቀባኸውንም ለማዳን ወጣህ። እንግዲህ ይሄ ነው ነጥቡ ወገኖች። ሕዝብህን ለመታደግ የቀባኸውንም ለማዳን ወጣህ። የኃጢአተኛውን ቤት ራስ ቀጠቀጥህ፣ መሰረቱን እስካንገቱ ድረስ ገለጥህ። ያለቆችን ራስ በገዛ በትራቸው ወጋ፣ እኔን ይበትኑ ዘንድ እንዳውሎ ነፋስ መጡ። ችግረኛውን በስውር ለመዋጥ ደስታቸው ነው። ይመቸም የምታዩት ነው። ስንቱን ደሃ እንዳጠፉ የምታዩት ነው። ፈረሶችን በባህር በብዙዎች ላይ አስረገጥህ። እኔ ሰምቻለሁ ልቤም ደነገጠብኝ። ከድምፁ የተነሳ ከንፈሮቼ ተንቀጠቀጡ። መንቀጥቀጥ ወደ አጥንቶቼ ውስጥ ገባ። በስፍራዬ ሆኜ ተናወጥሁ በሚያስጨንቁን ሕዝብ ላይ እስኪመጣ ድረስ። ልብ በሉ በሚያስጨንቁን ሕዝብ ላይ እስኪመጣ ድረስ የመከራ ቀን ዝም ብዬ እጠብቃለሁ። ምንም እንኳ በለስም ባታፈራ በወይንም ሐረግ ፍሬ ባይገኝ የወይራ ሥራ ቢጎድል እርሾችም መብልም ባይሰጡ በጎች ከበረቱ ቢጠፉ ላሞች በጋጥ ውስጥ ባይገኙ እኔ ግን በእግዚአብሔር ደስ ይለኛል። ይሄ ነው ነጥቡ ወገኖችን። በመከራውም በችግሩም በፈተናውም በማጣቱም በመራቡም በመጎሳቆሉ በሁሉም በሚያልፈው በሁሉም መከራ ታጋሽ ሆነን አጣነጣን ሳንል በእግዚአብሔር ደስ ሊለን ይገባል። ምክንያቱም እግዚአብሔር ደርሶ ዘግይቶ የሚመጣ ቢመስለንም የሚቀድመው የለም። ሁሉንም በሰዓቱ ያከናውናል። በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። እግሮቼን እንደዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስሄደኛል። እንግዲህም ባቆም በከፋው ጊዜ የተናገረው ትንቢት አዘል ቃሉ ነው፣ የጸሎትም መዝሙሩ ነው እና ትልቅ ትምህርትም እንዳለው ልብ በሉ። ዛሬ ለወቅቱ ሁሉ መጽናኛ የሚሆነን ይሄ ነው። የእግዚአብሔር ቃል ለነፍሳችን ምግብ ነው፣ የሚያጽናናም ነው፣ ወቅቶቹን ሁሉ የሚዳኝም ቃል ነው። ዛሬ የእግዚአብሔርን ሥራ እናጠፋለን ብለው በቤቱም በውጭም በየትኛውም ስፍራ ሁሉ በቃሉና በፈቃዱ በተዛዙ ላይ ሕዝብ ሁሉ አመጽዋል፣ ትውልድ ሁሉ አመጽዋል፣ ገዢዎች አመጽዋል። ብዙ ክፋትና ሴራ ሁሉ ይጎነጉናሉ፣ ይደክማሉ፣ ይጥራሉ። ግን ወደ መፈጸሚያቸው ወደ ማብቂያቸው ይሄዳሉ። የእግዚአብሔር ሕዝቦች ደግሞ ነገ ይነሳሉ። የማይቀር ነው። እግዚአብሔር ፈራጅ ነው። አንድን ቃልን ጨምርና ከትንቢተ ሶፎንያስ ምዕራፍ 3 እግዚአብሔር የሚያደርገውን ሥራ በተለይ ለኢትዮጵያ የተነገረውን በዚህ ቃል ውስጥ ስለምናየው ሙሉን ምዕራፍ 3ን እንየው። ላመፀኛይቱና ለረከሰች ላስጨናቂቱም ከተማ ወዮላት። ልብ በሉ እንግዲህ እኛም ከተማን የሚሰራውን ሥራ የሚፈጸመውን ርኩሰት ሁሉ የምታውቁ ስለሆናችሁ ምክርን ለማይሰሙ ተግሳጽን ለማይሰሙ እግዚአብሔርን ለናቁና ላቃለሉ እግዚአብሔር የተናገረውን ቃል ስሙት። ድምፅን አልሰማችም፣ ተግሳጽንም አልተቀበለችም፣ በእግዚአብሔርም አልታመነችም። ልብ በሉ ወደ አምላኳም አልቀረበችም። በውስጡ ያሉ አለቆቿ እንደሚያገሱ አንበሶች ናቸው፣ ፈራጆቿም እስከ ነገ ድረስ ምንም እንደማያስቀሩ እንደማታ ተኩላዎች ናቸው። نببلو نبياتوچ قدليታሞችና ተንኮለኞች ሰዎች ናቸው ካህናቶቿ መቅደሱን አርክሰዋል ልብበሉ በሕግም ላይ ግፍ ሰርተዋል እግዚአብሔር በውስጧ ጻድቅ ነው ክፋትን አያደርግም ፍርዱንም በየማለዳው ወደ ብርሃን ያወጣል ሳይወጣም አይቀርም ልብበሉ እግዚአብሔር ከመጸኛ ጋር ህብረት የለው አሁን ይሄን ሰሞን እንደሰማችሁት ሲኖዶስ እግዚአብሔር መንፈስ ቅዱስ ጉባኤያችንን ተረክቦ እየመረው ከካህዲ ጋራ ከካቶሊክ ጋራ ካጭበርባሪዎች ጋራ ካባለብሶ የፖለቲካ ስራ ከሚሰሩ ጋራ እግዚአብሔር ሊተባበር እሚደንቁ ደፋሮች ናቸው ከሐዛቡና ከካህዲው የበለጠ በቤቱ የሰለጠኑት እነዚህ ተኩላዎች እጅግ ደፋሮች ናቸው ወገኖች ሲበዛ ደፋሮች አመፀኛው ግን እፍረትን አያውቅም አያችሁ በእግዚአብሔር ቤት ያመጹ ጳጳስ ካህን መምህር ዲያቆን መነኩሴ ደፋሮች እጅግ ደፋሮች ወገኖች ትንሽ ፍርሃት የላቸው ቤተ ክርስቲያን ዛሬ በእነዚህ ነው የተሞላችሁ አመፀኛው ግን እፍረትን አያውቅም አዛብን አጥፍቻለሁ ግንቦቻቸው ሁሉ ፈርሰዋል መንገዳቸውን ማንንም እንዳያልፍበት ምድረበዳ አድርጌያለሁ ከተሞቻቸው ማንንም እንዳይኖርባቸው አንድስ እንኳን እንዳይቀመጥባቸው ፈርሰዋል እኔም ይፈሩኛል ተግዛጽንም ይቀበላሉ ካዘዝኳት ሙሉ ኳይኗ ምንም አይጣፋም ብዬ ነበር እነርሱ ግን በማለዳ ተነስተው ድርጊታቸውን ሁሉ አረከሱ ማአቴን የቁጣዬን ትኩሳት ሁሉ አፈስባቸው ዘንድ ፍርዴ አህዛብን ለመሰብሰብ መንግስታትንም ለማከማቸት ነው አለቀ ልብ ብላ አድምጡ ይሄን ቃል የምትሰሙ ልብ ብላችሁ አድምጡ ፍርዴ አህዛብን ለመሰብሰብ ነው መንግስታትን ለማከማቸት ሲል ሙሉ በሙሉ ለማጥፋት ማለት ነው ምድር ሙሉ በቀናቴ እሳት ተበላለችና ስለዚህ ለመበዝበዝ እስከምንነሳበት ቀን ድረስ ጠብቁኝ ይላል እግዚአብሔር ልብ በላ አድምጥ ገዢ በእግዚአብሔር ቤት የሰለጠንክ ካሃዲ አታላይ አጭበርባሪ ዘረኛ ደማፍሳሽ በቤተ ክህነቱ በቤተ ክርስቲያኒቱ በተዋህዶ ቤት ውስጥ ሁሉ ነጋዴ ሆንክ ካቶሊክ ሆንክ ህዝብ ለፍጅት ለልቂት የዳረጋችሁ ሁሉ አታመልጡ ይሄው ቃሉ ነው የሚነግራችሁ በቅናቴ እሳት ተበላለችና ይላል ስለዚህ ለመበዝበዝ እስከምንነሳበት ቀን ድረስ ጠብቁኝ ይላል እግዚአብሔር በዚያን ጊዜ ማዛብ ሁሉ አንድ ሆነው እግዚአብሔርን ያገለግሉ ዘንድ ስሙን እንዲጠሩ ንጹህ ልሳን መልስላችኋለሁ ይላል ሁላችሁ የተረፉትን እግዚአብሔር በምህረት ያያቸውን ማለት ነው ከኢትዮጵያ ወንዞች ማዶ የሚማልዱኝ የተበተኑ ሴቶች ልጆቼ ቁርባኔን ያመጡልኛል በዚያን ጊዜ የታበዩ የሚፎክሩትን ከመካከልሽ አወጣለሁና ልብ በሉ ከኢትዮጵያ ወንዞች ማዶ የሚማልዱኝ የተበተኑ ሴቶች ልጆቼ ቁርባኔን ያመጡልኛል በዚያን ጊዜ እየታበዩ የሚፎክሩትን ከመካከልሽ አወጣለሁና እየሰማችሁ ነው ወገኖቼ ኢትዮጵያ የዓለም ብርሃን ቤተሰቦች ማንን እንደሚያስቀር ግልጥ አይደለም አሁን በኢትዮጵያ የዓለም ብርሃን መልእክታት የተነገሩት በዚህ ቃል ግልጽ አይሆኑም አዎ እየታበዩ የሚፎክሩትን ከመካከለሽ አወጣለሁና አንቺም በቅዱስ ተራራዬ ዳግመኛ አትኮሪምና በዚያን ቀን በኔ ላይ ተላልፈሽ በሰራሽው ስራ ሁሉ አታፍሪም በመካከለሽም የዋህና ልብ በሉ የዋህና ትሁት ህዝብን አስቀራለሁ በእግዚአብሔርም ስም ይታመናሉ የእስራኤል ቅሬታ ኃጢያትን አይሰሩም ሐሰትንም አይናገሩም ባፋቸውም ውስጥ እንኮለኛ ምላስ አይገኝም እነርሱም ይሰማራሉ ይመሰጉማል የሚያስፈራቸውም የለም ይሄ ነው እንግዲህ ወገኖች እግዚአብሔር ከቅጣቱ ከጥፋቱ ከመኑም በኋላ ገንዘቦቹን ያስቀራል ወገኖቹን ያስቀራል ለበጎ ቀን ያተማቸውን ያስቀራል ለተንሳ ያሰባቸውን ያስቀራል አያችሁ ተንኮለኛ ምላስ የሌለባቸው ቅኖች የዋሆች ቱቶችን እግዚአብሔርን የፈሩትን ንስሐ የገቡትን እኛ የምንነገርናቸው የኢትዮጵያ የዓለም ብርሃን መልእክታቱን ሁሉ ሰምተው ወደ ፈጣሪያቸው ጉያ የተሰበሰቡትን ሁሉ እግዚአብሔር ለቅሬት ለዚች ምድር ያስቀራል ምድርን እንዲወርሱ ያደርጋል የጽዮን ልጅ ሆይ ዘምሪ እስራኤል ሆይ እልል በል ይላል እንግዲህ ይሄ በተንሳዩ ጊዜ የሚመጣ ነው የኢየሩሳሌም ልጅ ሆይ በፍጹም ልብሽ ሐሴት አድርጊ ደስም ይበልሽ እግዚአብሔር ፍርድሽን አስወግዷል ጠላትሽንም ጥሏል የእስራኤል ንጉስ እግዚአብሔር በመካከልሽ አለ ከእንግዲህ ወዲህ ክፉ ነገርን አታይም በዚያን ቀን ለኢየሩሳሌም ጽዮን ሆይ አትፍሪ እጆችሽም አይዛሉ አምላክሽ እግዚአብሔር በመካከልሽ ታዳጊ ኃይል ነው በደስታ ባንቺ ደስ ይለዋል በፍቅሩም ያርፋል በልልታም ባንቺ ደስ ይለዋል ይባላል ከጉባኤው ርቀው የሚያዝኑትን ካንቺም ይሆኑትን እሰበስባለሁ ስድብ እንደ ሸክም ከብዶባቸው ነበር ይሄ እውነት አይደለም ወገኖች እውነትን ስለተናገርን ዞትር ምን ሰደብ በዚያ ዘመን ነው ባስጨነቁ ሁሉ ላይ አደርግባቸዋለሁ አንካሳይቱንም አድናለሁ አዎ የቆሰሉትን የተገፉትን በትጭት በስድብ በነቀፋ በመሳደድ በብዙ መከራ ያዩትን አድናለሁ ነው እግዚአብሔር ቅን ፈራጅ ነው እግዚአብሔር የተጣለችውንም ሰበስባታለሁ ባፈሩበት ምድር ልብ በሉ ባፈሩበት ምድር የኢትዮጵያ የዓለም ብርሃን አሁን በየገጠሩ ስትሄዱ ይሳደዳሉ በጊዜው ሰዎች በቤተ ክህነት ሴረኞች በፖለቲካው ኃይሎች ይሳደዳሉ ይነቀፋሉ ይተቻሉ ከብረተሰቡ እንዲገለሉ ይደረጋል ማይደረግ ነገር የለም በኢትዮጵያ የዓለም ብርሃን ቤተሰብ ላይ ልብ በሉ ባፈሩበት ምድር በተጠበቡበት በተጨነቁበት አንገታቸውን በደፉበት ምድር ሁሉ ላይ ለመስጋናና ለከበረ ስም አደርጋቸዋለሁ ነው የሚለው ሁሉም የምትተርፍ ታያታል የማትተርፍማ ተርፍም ትሄዳል በዚያ ዘመን አስገባቸዋለሁ በዚያም ዘመን እሰበስባቸዋለሁ ምርኳችሁንም በአይናችሁ ፊት በመለሱ ጊዜ በምድር አሕዛብ ሁሉ መካከል ለከበረ ስምና ለመስጋና አደርጋቸዋለሁ ይላል እግዚአብሔር አሜን ያደርገዋል እግዚአብሔር እኛ ኢትዮጵያ የዓለም ብርሃን ቤተሰቦች በዚህ ሁሉ ቃል ምንጽናና ሰዎች ነን እግዚአብሔርን በሚፈሩ ሰዎች ሁሉ ይሄ ይሆናል ቅን ለሆኑ ህዝቦች ይሄ ይመጣል በጎ ለሆኑ ህዝቦች ይሄ ነው በሚታመኑበት ህዝቦች ሁሉ ላይ ይሄ ተፈጻሚ ይሆናል እግዚአብሔር ለይቷል ወገኖቹን ምልክትም አድርጎባቸዋል ከእንግዲህ ወዲህ እግዚአብሔር ለሙሉ ብዝበዛ በኃይል እስከሚመጣ ድረስ እኛም በትግስት መጠበቅ ነው እንግዲህ የወቅቱን ሁኔታ ትንሽ በዚህ ቃል እንድትጽናኑና ማሳሰቢያ ምክርም ብጤ እንዲሆናችሁ ቃሉም እንዲያጽናናችሁ ልትገሰጹ የሚገባችሁም ይሄ ቃል የፍርድ ቃል ነውና እንድትሰሙት ጭምር ነው ይሄንን ከተምርቱም ቀደም ብለን በመግቢያነት ያስቀመጥንላችሁ ከዚህ በኋላ ወደ ትምርቱ ደግሞ እንሄዳለን ወገኖቼ لأملاك